ሰላም ጤና ይስጥልኝ የተወደዳችሁ በያላችሁበት እንደምናላችሁ ይህ የ8ኛ ክፍል ሲቲዝንሺፕ ኤጁኬሽን ዩኒት 1 ቨርቹ ኢቲክስ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን ሁለተኛ ክፍል እናያለን ማለት ነው። የዛሬው ቶፒካችን እንግዲህ the qualities and principle of virtue ethics የሚል ቶፒክ ይኖረናል ማለት ነው። ከዚህ ቀደም እንግዲህ የምታስታውሱ ከሆነ በፓርት 1 which is about virtue and virtue ethics በሚል ቶፒክ ዙሪያ ስንመማር ነበር ማለት ነው። በዛሬው ዕለት ደግሞ ሁለተኛውን ክፍል the quality and principle of virtue ethics በሚል ቶፒክ ዙሪያ እየተማርን ለተወሰኑ ደቂቃዎች አብረን እንቆያለን ማለት ነው። ታዲያ እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እና ሼር ማድረጋችሁን እንዳትረሱ። አብራችሁ ቆዩ። መልካም ቆይታ። ኦኬ እንግዲህ the quality and principle of virtue ethics ስንል እዚህ ጋር virtue ethics ማለት በጎ ስነ ምግባር ወይም መልካም ስነ ምግባር ነው። መልካም ስነ ምግባር ለማለት የሚያስችሉ ኳሊቲዎች ወይም መመዘኛዎች ምን ናቸው? ኦኬ ኳሊቲዎች ምን ናቸው? ወይም ፕሪንሲፕሎችስ መርሆችስ ምን ናቸው? የሆነ ሰው ለምሳሌ መልካም ስነ ምግባር አለው ለመባል ኳሊቲዎቹ መለኪያዎቹ ምንድናቸው? ወይም መርሆቹ ምን ነገሮችን ሲያደርግ ነው ያ ሰው ቨርቹ ኢቲክስ አለው ልንለው ምንችለው የሚለው ኮንሰፕት ነው እዚህ ውስጥ ያለው ማለት ነው። ኦኬ ሶ it is known fact that human enjoy virtue እንግዲህ የታወቀ ነገር ነው። የሰው ልጅ ናቹራሊ ደግ በሆኑ ነገሮች ኢንጆይ ያደርጋል። ለምሳሌ የሆነ ሰው ሆነስት ቢሆንለት ፕሩደንስ ኦር ኮምፓሽን ምናምን የሚባሉ ነገሮች አሉ። ኦኬ ሎያል ፖዚቲቭ የሆኑ ነገሮች፣ እነዚህ ነገሮች በሙሉ ቢሆኑላችሁ ደስተኛ ትሆናላችሁ። ለምሳሌ ጓደኛችሁ አለን በል፣ ጓደኛችሁ ታማኝ ቢሆን፣ ሐቀኛ ቢሆን፣ ሰው አክባሪ ቢሆን ይሄ በሙሉ ያስደስታችኋል። ስለዚህ የሰው ልጅ በቨርቹ ወይም በደግነት ኦር በመልካም ነገር ኢንጆይ ያደርጋል ወይም ይደሰታል ማለት ነው። virtue both civic and moral is the path that leads to the greatest happiness for humans። እዚህ ጋር እንግዲህ virtue can be classified into two civic virtue and moral virtue ብለን እንከፍለዋለን። both civic virtue and moral virtue leads to the greatest happiness for human። ሁለቱም የቨርቹ አይነቶች እንግዲህ ለሰው ልጅ እጅግ በጣም ደስታን ሊሰጡ የሚችሉ ነገሮች ናቸው ማለት ነው። This will lead us to a discussion of the virtue ethics principle and quality። ኦኬ ከዛ በኋላ ስለ virtue ethics principle ወይም መርህ እና ኳሊቲዎች ወይም መለኪያዎች እናያለን ማለት ነው። Thus virtue ethics can be classified or divided into two categories. Thus are the moral virtue and civic virtue። ቨርቹን በሁለት እንከፍለዋለን፣ ሞራል and civic ብለን ማለት ነው። Let us first talk about the moral virtue and the disposition that go with them። ኦኬ መጀመሪያ እንግዲህ ስለ ሞራል ቨርቹ እናያለን፣ እንዲሁም ዲስፖዚሽኖችን፣ ያ ማለት ወደ ሞራል ቨርቹ ሊወስዱ የሚችሉ ዝንባሌዎች ምን ናቸው? ወይም ከሞራል ቨርቹ ጋር አብረው የሚሄዱ ዝንባሌዎች። ዲስፖዚሽን ማለት እዚህ ጋር ዝንባሌ ማለት ነው። ስለዚህ እነዚህ ነገሮች ሊያደርጉ የሚችሉ ምን ናቸው የሚሉ ነገሮችንም አብረን ዲስከስ እያደረግን እንቆያለን ማለት ነው ጋይስ። First let us define what does it mean moral virtue። Moral virtue refers to a behaviors that allow a person to live reasonably in his or her community, region or world። ሞራል virtue ምንለው እንግዲህ behavior ነው ሲምፕሊ or conduct ነው ወይም characteristics ነው፣ ባህሪ ነው ባጭሩ። that allow a person የሆነ ሰው ሪዝኔብል በሆነ ወይ ወይም ምክንያታዊ በሆነ ወይ ከኮሚኒቲው ጋራ ከክልሉ ጋራ ወይም ከዓለም ጋራ በሰላም እንዲኖር የሚያስችል ነው ማለት ነው ሞራል ቨርቹ ስንል። ሞራል ቨርቹ are dispositions that allow a person to live in accordance with their values። ሲምፕሊ ሞራል ቨርቹ ምንድነው አለ ደግሞ እዚህ ጋር ዲስፖዚሽን ነው አለ። ቢሄቪየር ነው፣ ዲስፖዚሽን ነው፣ ጀስት ዝንባሌ ነው ማለት ነው። ዝንባሌ አሁን ለምሳሌ እናንተ ዝንባሌ መልካም ነገር ማድረግ ሊሆን ይችላል። ያንዳንድ ሰው ዝንባሌ ደግሞ መጥፎ ነገር ማድረግ ሊሆን ይችላል። ዝንባሌ ማለት አእምሮአችሁ ለማድረግ የሚፈቅደው ነገር ማለት ነው፣ የምታደሉለት ነገር ማለት ነው። ስለዚህ ሞራል ቨርቹም ጀስት ዲስፖዚሽን ነው that allow a person to live in accordance with their values። ባጭሩ ሞራል ቨርቹ የምንለው ነገር ከሰዎች ጋር በማህበረሰባችን ውስጥ በሰላም እንድንኖር የሚያደርገን ኮንዳክት ወይም ቢሄቪየር ነው ብለን ዲፋይን ማድረግ እንችላለን ቀለል ባለ አማርኛ። as a result citizen dispositions conducive to the healthy functioning of our community at large include the following።
እንግዲህ ጠቅለል ስናደርገው ከሞራል ቨርቹ ጋራ የሚሄዱ ኦኬ ወደ ሞራል ቨርቹ ዝንባሌ ያላቸው ነገሮች ከታይ የተዘረዘሩ ነገሮች አሉ። ያ ማለት ከቨርቹ ውስጥ ነው የሚመደቡት ስፔሻሊ ከሞራል ቨርቹ ዜን ሰዎች በአንድ ማህበረሰብ ውስጥ ጤናማ የሆነ ኑሮ እንዲኖሩ ሊያደርጉ የሚችሉ ኳሊቲዎች አሉ ከሞራል ቨርቹ ጋር አብረው የሚሄዱ ማለት ነው ወይም ወደ ሞራል ቨርቹ ዝንባሌ ያላቸው ነገሮች እነሱም ምን ናቸው? ኦነስቲ አለ ኦኬ እያንዳንዱን ከስር እናቸዋለን። ካሬጅ አለ፣ ካምፓሽን፣ ጀነረሲቲ፣ ፌርነስ፣ ሰልፍ ዲስፕሊን፣ ፕሩደንስ ምናምን የሚባሉ ነገሮች አሉ ማለት ነው። እነዚህ በሙሉ ከሞራል ቨርቹ ጋራ አብረው የሚሄዱና በማህበረሰባችን ውስጥ ተቀባይነት ኖሮን ሰላማዊና ጤናማ የሆነ ኑሮ እንድንኖር የሚያደርጉ ኳሊቲዎች ወይም ፕሪንሲፕሎች ናቸው ማለት ነው። So now let us see each one by one. እያንዳንዱን the first one is honesty. honesty ምንድነው? ሐቀኝነት ወይም ታማኝነት ማለት ነው። so በማህበረሰባችን ውስጥ ታማኝ ከሆን ሐቀኞች ከሆን በዛ ማህበረሰብ ውስጥ ተወደን ተፈቅረን ተከብረን መኖር እንችላለን ማለት ነው። ስለዚህ ጤናማ የሆነ ኑሮን መኖር እንችላለን ሆነስቲ የሚባለው ካራክተር ወይም ቢሄቪየር ካለን ማለት ነው። እንግዲህ ከሞራል ማን ነው ቨርቹ ውስጥ ይመደባል ማለት ነው ይሄ ሆነስቲ የሚባለው ነገር። ለምሳሌ ይሄን ልጅ ይዩት እስኪ returning the lost wallet to the owner። ይህ ህፃን እንግዲህ ለዚህ ሰውዬ ዋሌቱን እየመለሰለት ነው። ኦኬ ወድቆ አግኝቶት የዚህ ሰውዬ እንደሆነ ስላወቀ እየመለሰለት ነው። ስለዚህ ይሄ ልጅ ምንድነው ማለት ነው? ሆነስት ነው ወይም ታማኝ ነው ማለት ነው። ኦኬ እዚህ ጋር ስቶሪ ቴሊንግ የሚል ነገር አለ። ምናልባት ይሄን ራሳችሁ ልታነቡ ትችላላችሁ። truth, falsehood, water and fire are traveling together። እንግዲህ እውነት፣ ሐሰት፣ ውሃና እሳት ባንድ ላይ እየተጓዙ ነበረ። ከዛ የሆኑ ከብቶች አግኝተው ውሃ እንደዚህ አለ፣ እሳት እንደዚህ አለ ምናምን የሚል ታሪክ አለ። that much important ነው ብዬ አላስብም እዚህ ጋር ያለው ስቶሪ ማለት ነው ወይም ታሪክ ነገር ነው። anyhow honesty is a moral quality that entails positive and virtuous characteristics such as truthful, trustworthy, loyal, fair and sincere። ኦኬ አሁን ስለ ሆነስቲ ነው እያወራን ያለነው። ስለ መጀመሪያው የሞራል ቨርቹ ኳሊቲ ወይም ፕሪንሲፕል ነው እያወራን ያለነው። ስለዚህ መጀመሪያው ሆነስቲ ነው ብለናል። ሆነስቲ ማለት ሞራል ኳሊቲ ነው። ምን ነገሮችን ይዟል? ፖዚቲቭ የሆነ እንዲሁም ቨርቹስ የሆነ ካራክተሪስቲክስን ይዟል። ፖዚቲቭ ማለት አዎንታዊ የሆነ፣ ቨርቹስ ስንል ደግሞ ከመልካምነት ወይም ከደግነት ጋር የሚገናኙ ባህሪያትን የያዘ ነው። ለምሳሌ ትሩዝፉል ሐቀኛ መሆን ወይም እውነትን መናገር፣ ትረስትወርዚ የሚታመን ታማኝነት፣ ሎያልም ታማኝነት ነው። ኤንድ ፌር ስንል ደግሞ ፍትሃዊ፣ ሴንሰር ስንል ደግሞ ወዳጅነት እንደማለት ነው። ስለዚህ እነዚህን ካራክተሮች በሙሉ የያዘ that is honest ይባላል ወይም honesty እንለዋለን። honesty is defined as the behavior and attitude of not telling or accepting a lie። በሌላ በኩል honesty ወይም ሐቀኝነት ታማኝነት የሚለውን ነገር ዲፋይን ስናደርገው it is just a behavior and attitude ባህሪ ወይም አመለካከት ነው። ምን አይነት አመለካከት? አለመዋሸት ወይም ውሸትን አለመናገርና ውሸትን አለመቀበል that is called honesty። it is a practice of not stealing or cheating። በሌላ በኩል ደግሞ አለመስረቅንም አለማጭበርበርንም ይጨምራል። ኦኬ not stealing as well as cheating የሚሉ ነገሮችንም አይጨምርም። not telling and accepting lie የራሱ honesty ነው። ኦኬ being honest means being loyal to one's fellow, one's responsibility and one's country። የሆነ ሰው ለምሳሌ ሆነስት ነው ካልነው ያ ሰው ለፊሎ ወይም ለጓደኛው ወይም ለስራ ባልደረባው ሐቀኛ ነው ወይም ታማኝ ነው፣ ወይም ለሪስፖንሲቢሊቲ ወይም ለኃላፊነቱም እንደዚሁ ሎያል ነው፣ ለሀገሩም ሎያል ነው ማለት ነው። ኦኬ ለሪስፖንሲቢሊቲው ሐቀኛ ነው ስንል ወይም ታማኝ ነው ስንል ላይክ ለምሳሌ እናንተ የሆነ ስራ ቦታ ገባችሁ እንበልና የመንግስት ኃላፊነት ይሰጣችሁ ጤን ያን ኃላፊነታችሁን ተጠቅማችሁ የምታጭበረብሩ ከሆነ ወይም የሆነ ነገር የምታረጉ ከሆነ you are not a responsible person
ኃላፊነት የሚሰማችሁ ሰዎች አይደላችሁም። ስለዚህ in other word you are not honest ታማኝ አይደላችሁም ማለት ነው። ኦኬ ነገር ግን እኔ በስራ ቦታ ሊሆን ይችላል ኦር በየትኛውም ቦታ ሪስፖንሲብል ከሆንኩ እና ኃላፊነቴን በአግባቡ መወጣ ከሆነ I am a loyal person. in other word I am honest ማለት ነው። At home, with our friends, in our community, at work, and at any other time in our lives, we must all be honest. ቤታችን ሊሆን ይችላል፣ ከጓደኞቻችን ጋር ሊሆን ይችላል፣ ከማህበረሰባችን ጋር ሊሆን ይችላል፣ ስራ ቦታ ሊሆን ይችላል፣ የትኛውም ቦታ ሊሆን ይችላል። በህይወታችን ውስጥ ኦነስት መሆን እጅግ በጣም አስፈላጊ ነው። ቢኮዝ ጤናማ የሚባል ኦኬ አካባቢን ወይም ኮሚኒቲን ቢልድ ለማድረግ ወይም ለመመስረትና በሰላም ለመኖር honesty is the very important quality. Okay, honesty is always admired in the family, among friends, in civil society and throughout the world. honesty ወይም ታማኝነት እንግዲህ በቤተሰባችን ውስጥ ሊሆን ይችላል፣ ከጓደኞቻችን ጋር ሊሆን ይችላል፣ በማህበረሰባችን እንዲሁም በዓለም አቀፍ ደረጃ አድማየር የሚደረግ የሚደነቅ የሚከበር ባህሪ ነው። everyone respects someone who is truthful. ይሄ የሆነ ሰው እንግዲህ እውነተኛ ወይም ሁሌ ሐቅ የሚያወራ ሰው ከሆነ ተወዳጅ ነው። ያ ሰው ባይዘው ሪስፔክት ይደረጋል። ኦኬ ማንም ሰው ያምነዋል። being regarded as an honest person in society is one of the best compliments a person can receive in his or her entire life. ባጭሩ እንግዲህ አንድ ሰው በአካባቢያችን ሐቀኛ ከሆነ ያ ሰው እድሜ ዘመኑን በህይወት ዘመኑ ኮምፕሊመንትስ ወይም ምስጋና እንደተቀበለ ነው የሚኖረው። ሁሌም እንደተመሰገነ እንደተከበረ ነው የሚኖረው ማለት ነው። In today's society, a lack of honesty is a way for disaster. አሁን ላይ ግን እየኖርንበት ባለው ዘመን ወይም በእኛ ማህበረሰብ ሆነስቲ የሚባለው ነገር በጣም እየታጣ ነው። ወይም lack of honesty የሚባለው ነገር እጅግ በጣም አደገኛ እየሆነ መጥቷል። ለምሳሌ መንግስት አካላትን ብታዩት they are not honest. ኦኬ ብዙ ባለስልጣናት አይታችሁ ተሆነ ታማኝ አይደሉም። አምነን መርጠን እናስቀምጣቸዋለን በት የሚሰሩት ስራ it is too dangerous. ኦኬ አደገኛ የሆነ ስራ ይሰራሉ። this indicates that they are not honest officials. Individuals with public responsibility have been observed abusing public property on occasion. this is dishonesty. እንግዲህ ኢንዲቪጁዋሎች ለምሳሌ አንዳንድ ሰዎችን እንደነገርኳችሁ በመንግስት ቢሮ ውስጥ የሚሰሩ ሰዎች ስፔሻሊ ፐብሊክ ሪስፖንሲቢሊቲ ያለባቸው ግን እሱን ወደ ኋላ በመተው ብዙ የህዝብ ሀብት ሲበዘብሩ ወይም በሙስና ተዘፍቀው እናያቸዋለን። ይሄ ደግሞ ምን ይባላል? ዲስሆነስቲ ወይም አለመታመን ይባላል ማለት ነው። አይ ሆፕ ክሊር እየሆነላችሁ እንደሆነ ተስፋ አደርጋለሁ። ስለ ሆነስቲ ወይም ስለ ሞራል ቨርቹ የመጀመሪያው ኳሊቲ ኤንድ ፕሪንሲፕል all of these are not characteristics of responsible citizen. እንግዲህ ዲስሆነስቲ የምንለው ነገር የሪስፖንሲብል ሲቲዝን መገለጫ አይደለም። corruption not only leads to the mismanagement and abuse of resources but also it has an impact on the people's mind. ኦኬ አሁን እዚህ ጋር ሚስማኔጅመንት ኮራፕሽን ምናምን የሚባሉ ነገሮች እጅግ በጣም አደገኛ የሚባሉ ነገሮች ናቸው። anyhow corruption mismanagement abuse response የሚባሉት ነገሮች አሁን የህዝብን ፕሮፐርቲ መመዝበር ብቻ ሳይሆን የህዝቡን ማይንድ ተጽዕኖ ይፈጥሩበታል። ለምሳሌ እኔ አምኜ የመረጥኩት አንድ ኦፊሻል የህዝብን ሀብት ሲመዘብር ባየው ከመመዝበሩ ወይም ከማጥፋቱም በላይ አእምሮዬ ላይ የሚፈጥረው ነገር መልካም ነገር አይደለም፣ ጠባሳ ነገር ያሳድራል ማለት ነው። as a result, as a person, as a responsible citizen, we must all fight dishonest and corrupt behavior. እንግዲህ እንደ አንድ ጥሩ ዜጋ እንደ አንድ ኃላፊነት እንደሚሰማው ዜጋ ዲስሆነስትን በጋራ ፋይት ማድረግ መቻል አለብን። ኮራፕት ቢሄቪየር ወይም ይሄ መጥፎ የሚባል ባህሪን በጋራ ማስወገድ መቻል አለብን። because ሄልዝ የሆነ ኮሚኒቲ ቢልድ ለማድረግ ስለሚረዳ ማለት ነው። thus are the detrimental to the progress and development. እንግዲህ እነዚህ ኮራፕሽን አቢዩዝ ኦፍ ሪሶርስ ሚስማኔጅመንት ወይም ባጭሩ ዲስሆነስት የምንላቸው ነገሮች በሙሉ ለእድገት እንቅፋት ናቸው ይላል። thus are detrimental to progress and development. ስፔሻሊ ለእድገት በጣም እንቅፋት ናቸው።
ላይክ እዚህ ጋር እዚህ ስዕሉ ላይ እንደምታዩት ለምሳሌ ይሄ ሰው ብር እየሰጠ ነው። ጀስት ኮራፕሽን ወይም ሙስና እንዲቀበል እየጠየቀው ነው። በት ዲስ ማን ሪፊውዝ አደረገ ወይም አልቀበልም ብሎ እምቢኝ አለ ማለት ነው። ስለዚህ ኖ ቱ ኮራፕሽን፣ ኮራፕሽን አያስፈልግም እንደማለት ነው እዚህ ጋር የሚያመላክተው። ኦኬ ጋይስ እንግዲህ ኦነስት የሚባለው የመጀመሪያው የሞራል ቨርቹ ኳሊቲ ወይም መገለጫ ይህን ይመስላል። ኔክስት የምናየው ደግሞ ካሬጅ። ካሬጅ ማለት ጀግንነት ወይም ጉብዝና እንደማለት ነው። ይህም እንግዲህ በማህበረሰባችን ላይ በከፍተኛ ሁኔታ ተቀባይነት ያለው ቤስት ኳሊቲ ነው፣ ጉብዝና ወይም ጀግንነት ማለት ነው። ለምሳሌ አትሌት ጥሩነሽ ዲባባ ኤንድ ቀነኒሳ በቀለ እንደምታዩቸው they are a courage person or በጣም ጀግና የሚባሉ ጎበዝ የሚባሉ አትሌቶች ናቸው። ከራሳቸውም አልፈው ሀገራቸውን ያስጠሩ፣ ሀገራቸውን ያስከበሩ ጀግና አትሌቶች ናቸው ማለት ነው። Courage is the attitude of confronting and dealing with what is perceived to be difficult or painful rather than avoiding it. It is a quality of being fearless or brave. Look, ጀግና ወይም ጉብዝና ማለት it is just attitude or behavior ነው። ባህሪ ወይም አመለካከት ነው። ምን አይነት አመለካከት? በጣም ዲፊካልት ነው፣ በጣም ፔይንፉል ወይም የሆነ የሚጎዳ የሚያስቸግር መጥፎ የተባለውን ነገር ፊት ለፊት መጋጨት ወይም ኮንፍሮንት ማድረግ። ኦኬ አሁን የሆነ ፈተና ቢመጣብን ያን ፈተና ከመሸወድ ይልቅ ፊት ለፊት ተጋፍጠን ማሸነፍ መቻል። ከፍርሃት ነፃ መሆን፣ ፊርለስ ማለት ከፍራቻ ነፃ መሆን፣ ብሬቭ ወይም ጀግና ሄሮ መሆን መቻል ማለት ነው። ዛት ኢዝ ኮልድ ካሬጅ እንለዋለን። ለምሳሌ አንድ የውጭ ጠላት ወደ ሀገራችን ቢመጣ ያ ጠላት ወደ ሀገራችን የመጣው እንግዲህ ከሀገራችን የሚፈልገው ነገር ስላለው ነው። የተፈጥሮ ሀብት ፈልጎ ሊሆን ይችላል፣ ሀገራችን መግዛት ፈልጎ ሊሆን ይችላል፣ ብዙ ነገር ፈልጎ ሊሆን ይችላል። ስለዚህ ጦርነት ይገጥማል። ነገር ግን እኛ ማንፋለመው ከሆነ ሳይዋጋ በሰላም ሊገባ ይችላል። ኦኬ ስለዚህ አሁን ይሄ የመጣው ጠላታችን ዲፊካልት ወይም ፔንፉል ኮንዲሽን ነው። ሶ ፋይት ከማድረግ ይልቅ አቮይድ አድርገን ዝም ብሎ እንዲገባ የምናደርገው ከሆነ we are not brave. but ይህም ፔንፉል ወይም ዲፊካልት የሆነን ኮንዲሽን ፊት ለፊት ተጋፍጠን የሞተው ሞቶ የተረፈው ተርፎ ሀገራችንን ነፃ የምናወጣ ከሆነ that is called courage ይባላል። ካሬጅ ለምሳሌ ጣሊያን ኢትዮጵያ ውስጥ በመጣች ጊዜ ብዙ ኢትዮጵያን ተሰውተዋል። በዛው ልክ ግን ሀገራችንን ነፃ አድርገዋል ማለት ነው። so they are called ካሬጅ ይባላሉ እነዚህ ሰዎች። ኖት ኦንሊ በዋር ብቻ ሳይሆን በሌሎች በስራ ዘርፍም ሊሆን ይችላል፣ በትምህርትም ሊሆን ይችላል። ለምሳሌ አንዳንድ ተማሪዎች የሆነ የሚከብዳቸውን ትምህርት መጣል ይፈልጋሉ። ላይክ 10ኛ ክፍል በድሮ ለምሳሌ ፈተና ነበር። 10ኛ ክፍል 10 12 ነበር፣ 8 10 12። ስለዚህ 12ኛ ክፍል የሚጣሉ ትምህርቶች አሉ ከኮመን ኮርስ በስተቀር ማለት ነው፣ ከማትስ ኤንድ እንግሊሽ በስተቀር ሌሎች ኮርሶች ቢያንስ 2 ኮርስ መጣል እንችላለን። ስለዚህ በዛ ጊዜ ለምሳሌ የሆነ ሰው የፊዚክስ አቅሙ ዝቅተኛ ከሆነ ኦኬ እንዲሁም የኬሚስትሪ አቅሙ ዝቅተኛ ከሆነ ኬሚስትሪና ፊዚክስን አላጠናም በቃ ትቼዋለሁ ሌላውን አንባለሁ ብሎ ሌሎችን ብቻ የሚያነብሰው ሶ እነዛን ነገሮች አቮይድ ከማድረግ ይልቅ ፊት ለፊት ኮንፍሮንት አድርጎ ተጋፍጦ ፊዚክስንም ኬሚስትሪን በደንብ አንብቦ ጥሩ ውጤት ማምጣት ቢችል ዛት ስቱደንት ካን ቢ ካሬጅ። ያ ተማሪ ምን መሆን ይችላል? ጀግና ጎበዝ መሆን ይችላል ማለት ነው። ስለዚህ በቀላሉ የካሬጅን ኮንሰፕት በዚህ ልክ እንድትረዱት እፈልጋለሁ። it means trying again and again until you succeed። ባጭሩ ውጤታማ እስክትሆኑ ድረስ በተደጋጋሚ የሆነን ነገር መሞከር። that is courage. it is the determination to work hard despite any odd obstacle that may exist። ስራ በምንሰራበት ጊዜ እንግዲህ ስራችን ሊያስተጓጉል የሚችል እንቅፋት እንኳን ቢኖር ያን እንቅፋት ፊት ለፊት በመፋለም በተደጋጋሚ ሙከራ በማካሄድ ልንሰራ ያሰብነውን ነገር ሰርተን መገኘት that is courage. you know our lives are filled with difficulty። እንግዲህ ህይወታችን በብዙ መሰናክሎች በብዙ ችግሮች የተሞላ ነው። ስለዚህ ያን ችግር ፊት ለፊት መጋፈጥ ግዴታ ነው ማለት ነው። only consistent effort can lead to life success. it is to insist and be firm
in getting something done and not to be give up ባጭሩ እንግዲህ only consistent effort ማለት ቀጣይነት ያለው ወይም የማይረታ ኦኬ አቋም ያለው በህይወታችን ውስጥ ሰክሰስፉል ልንኖር እንችላለን እንደዚህ አይነት አቋም ካለን ማለት ነው ኮንሲስተንስ ወይም ቀጣይነት ያለው ኢፈርት ምናደርግ ከሆነ ወይም ሙከራ ምናደርግ ከሆነ በህይወታችን ሰክሰስፉል ልንሆን እንችላለን ነገር ግን የሆነ ነገር ሞክረን አልሳካ ሲለን ምን ተው ከሆነ ኦኬ ተሎ ጊቭ አፕ ምናደርግ ከሆነ ወይም ተሎ ተስፋ ምንቆርጥ ከሆነ ምንም አይነት ስኬት የሚባል ነገር ላናይ እንችላለን ማለት ነው nobody can succeed in life unless they have the courage ማንኛውም ሰው እንግዲህ courage ወይም ይሄ ጉብዝና ወይም ጀግንነት የሚባለው attitude በውስጡ ከሌለ ማንም ሰው ሰክሰስፉል ሊሆን አይችልም በህይወቱ ማለት ነው there is no a shortcut to success a courageous person never loses heart despite failing once or twice for example if Thomas Edison the American inventor who invented the electric light bulb had given up after failing many times this marvelous invention might not have been possibility as early as 1879 እንግዲህ ይህ አረፍተ ነገር ምንድነው የሚለው መሰላችሁ courageous የሆነ person ወይም በውስጡ ጉብዝና የሚባለው attitude ያለው ሰው መቼም ተስፋ መቁረጥ የሚባል ነገር በውስጡ የለም አንዴ ሁለቴ ሶስቴ ፌል ሊያደርግ ይችላል በተደጋጋሚ ይሞክራል ዜን ስኬት ላይ መድረስ ይችላል ለምሳሌ ቶማስ ኤዲሰን የተባለውን አሜሪካዊ ኢንቨንተርን ብንወስድ ለመጀመሪያ ጊዜ አምፖልን የፈጠረ ሰው ነው አምፖልን በሚፈጥርበት ጊዜ እንግዲህ የሚባለው 1000 ያክል ሞክሯል ነው የሚባለው 1000 ይሁን 900 ይሁን 800 ብቻ ለብዙ ሙከራዎች ወይም ለብዙ ጊዜ ያክል ሙከራዎችን አካሂዷል ዴን ከብዙ ሙከራዎች በኋላ አምፖል የሚባለው ነገር ነይደስ ብርሃን ሆኖልን እየተጠቀምንበት ያለውን አምፖል የሚባለው ነገር ክሬት ማድረግ ቻለ ማለት ነው ስለዚህ he was a courageous inventor በጣም ጎበዝ የሚባልና ጀግና የሚባል ኢንቨንተር ነው ማለት ነው ኦኬ so all great men lives were filled with difficulties and suffering they become great and noble as a result of their battle and victories ባጭሩ እንግዲህ በህይወታችን ውስጥ እያንዳንዱ ሰው ስፔሻሊ ግሬት ሜን የሚባሉት እነዚህ ታላላቅ ሰዎች የሚባሉት በህይወታቸው በጣም ከፍተኛ የሚባል ችግር የነበረባቸው ወይም ዲፊካልቲ መሰናክሎች የነበሩባቸው ሰዎች ናቸው ዛሬ ታላላቅ ሰዎች ብለን የምናስታውሳቸው ማለት ነው ሶ እነዚህ ሰዎች የሆነ ነገር ወይም ሊፈጥሩ የፈለጉትን ነገር በተደጋጋሚ በመሞከር ስኬት ላይ በመብቃት ኦኬ ዛሬ ላይ ስማቸው ከመቃብር በላይ ሆኖ ሁሌ ስናነሳቸው እንኖራለን ማለት ነው ለምሳሌ በፊዚክስ ዘርፍ ስንማር ብዙ ታዋቂ ሰዎች በኬሚስትሪ ዘርፍ ብዙ ታዋቂ ሳይንቲስቶች ምናምን ኦሬዲ ያለፉ ሰዎች ናቸው የሞቱ ሰዎች ናቸው ግን ስራቸው ስቲል አለ ማለት ነው ስለዚህ የኮሬጂየስ ፐርሰን አንደኛው እንትን እንግዲህ ስማቸው ዘላለማዊ ሆኖ ይኖራል ማለት ነው ኦኬ ስለዚህ you have to be courageous we must try again and again until we achieve our goal as a result it is said that courage is the key to all success ባጭሩ የሆነ ነገር ለመሞከር ካሰብን ወይም ለመስራት ካሰብን በተደጋጋሚ ሙከራዎችን በማድረግ አቺቭ ማድረግ እንችላለን ወይም ስኬት ላይ መድረስ እንችላለን ስለዚህ ኮሬጅ ወይም ኮሬጅ የምንለው ነገር ለሰክሰስ ቁልፍ ነው ማለት ነው ኦኬ ኮሬጅን በዚህ ወይ ትረዳላችሁ ማለት ነው እዚህ ጋር ኬስ ስታዲ የሚል ነገር አለ እንግዲህ ኬስ ስታዲውን አጠር አድርጌ ሐሳቡን ልንገራችሁ ዲቴሉን ምናነብ ከሆነ ብዙ ታይም ስለሚፈጅብን ማለት ነው የስኮትላንድ ኪንግ እንግዲህ ወይም ንጉስ ሮበርት ብሩስ የሚባል አንድ ንጉስ ነበረ ፋውት አጋይንስት እንግሊሽ for his country's freedom ለሀገሩ ነጻነት ሲል እንግዲህ ከእንግሊሽ ጋራ ወይም ከእንግላንድ ጋራ ፋይት አድርጎ ነበረ ማለት ነው but unfortunately he was defeated over and over again በጣም ለበርካታ ጊዜ ግን እየተሸነፈ ነበር ይሄ ሰው ማለት ነው ወይም ይሄ ኪንግ ዜን መጨረሻ ላይ እንግዲህ ህዝቦቹን ነፃ ማውጣት ስላለበት እጅግ በጣም ተደጋጋሚ የሚባል ሙከራዎችን በማካሄድ ኦኬ መጨረሻ ላይ ሀገሩን ነፃ ሊያወጣ ችሏል ስፔሻሊ ለስንት ጊዜ ያክል ነው የሚለው it was on his seventh attempt that he was successful ለሰባተኛ ጊዜ ባደረገው ሙከራ ነው ሰክሰስፉል ሊሆን ይቻላልና ስኮትላንድን ነፃ ሊያወጣ ይቻላል ማለት ነው so this indicate that courage ስንል እንግዲህ የሆነ ነገር again and again try ማድረግ ያስፈልጋል ማለት ነው ወይም ቀለል ባለ አገላለጽ አገራችን ኢትዮጵያን ጣሊያን ወይም ፋሺስት ጣሊያን በሁለተኛው በዳግም ወረራዋ ማለት ነው
መታ በወረረች ጊዜ ለ5 ዓመታት ያክል patriotic Ethiopian people ወይም እነዚህ አገር ወዳድ የሚባሉ አባት አርበኞች ለ5 ዓመት ያክል ያለመታከት ፋይት አድርገው ነው አገሪቱን ነፃ ያወጣት ማለት ነው። እንግዲህ 5 ዓመት ማለት እንግዲህ በመጀመሪያው ዓመት ሞክረው አልሆነልንም ብለው አልተውትም። በሁለተኛው ዓመት ሞክረው ምንም ልናሸንፋቸው አልቻልንም ብለው አልተውትም። እስከ 5 ዓመት ድረስ ፋይት አድርገው ፋይናሊ ሰክሲድ ኦኬ መጨረሻ ላይ ሰክሰስፉል ሆኑና ሀገራቸውን ነፃ ወጡ ማለት ነው። ስለዚህ ካሬጅ የምንለው again and again የሆነ ነገር ትራይ ማድረግ ያስፈልጋል ማለት ነው ጋይሶች። the next quality compassion ማለት ደግሞ ርህራሄ ማለት ነው። ርህራሄ አልፎ ኳሊቲ ነው። በማህበረሰባችን ውስጥ እንግዲህ ጥሩ ወይም ጤናማ የሆነ ኑሮ ለመኖር ርህራሄ በጣም አስፈላጊ ነገር ነው። ሰዎች ሲራሩላችሁ ሲያዝኑላችሁ ደስ ይላችኋል። ለምሳሌ የሆነ ጉዳት ደርሶባችሁ ፓይንፉል የሚባል ነገር ደርሶባችሁ ሲራሩላችሁ ሲረዷችሁ ሲያግዟችሁ ለእናንተ መልካም ነገር ሲያሳያችሁ you become happy ኦኬ ደስተኛ ትሆናላችሁ። ስለዚህ እጅግ በጣም ፖዚቲቭ የሚባል ወይም አዎንታዊ የሆነ ኳሊቲ ነው ማለት ነው። ለምሳሌ እዚህ ስዕል እስቲዩት showing compassion to others ይቺ ሰው ለምሳሌ የሆነ ጉዳት ደርሶባት እያለቀሰች ነው ባለቢጫዋ and ባለሰማያዋ ደግሞ ልክ ገደፍ አድርጋት ዝላይ ደገፍ አድርጋት ምናምን ነገር በቃ ፔኗን እየተጋራቻት ነው ወይም ስሜቷን እየተጋራቻት እያዘነችላት እየራራችላት እንደሆነ ያመለክታል። Okay, so compassion is an empathic understanding of another person's feeling accompanied by unselfishness or desire to act on other person's behalf. compassion ማለት እንግዲህ በሌሎች ጫማ ላይ ሆነው ወይም በሌሎች ሰዎች ቦታ ላይ ሆነው ከራስ ወዳድነት ነፃ በመሆን የዛን ሰው ስሜት መረዳት መራራት ማዘን ማለት ነው። ኦኬ እንበልና ለምሳሌ ሰፈራችሁ ላይ የሆነ ሰው በጣም የሚወደው ሰው ሞተበት። ሲሞቱበት በጣም ቅርብ የሚባሉ ሰዎች ሄዱና ያስተዛዝኑታል። የሆነ ቅፍ ድግፍ አድርገው ምናምን አይዞ በቃ ምናምን እያሉ ያጽናኑታል ምናምን ነገር። ኦኬ ስለዚህ that is compassion እንባውን እየጠረጉ ምናምን ወይም ለምሳሌ የሆነ ነገር ጎሎት ከሆነ የሆነ ነገር አጥቶ ከሆነ ቢራሩለት ቢያዝኑለት that is called compassion እንለዋለን ማለት ነው። ኦኬ እስካሁን እያወራናቸው ያሉት ነገሮች በሙሉ ማንኛውም ሰው ሊወዳቸው የሚችሉ በራሱ ላይ ሊደረግለት የሚፈልጉ ነገሮች ናቸው በሙሉ። compassion በሉት honesty በሉት courage በሉት። ሶ በሌላ ሰው ቦታ ሆኖ ራስ ወዳድነት የሚባለውን ነገር በማስወገድ የዛን ሰው ፊሊንግ አንደርስታንድ ማድረግ መረዳት that is called compassion. compassion also the ability to empathize with others and care about their well-being, and it is thus an essential characteristic of citizens in a society dedicated to the common good. Okay, compassion በሌላ በኩል ምን ማለት ነው? it is the ability to empathize ማለት የሌሎች ሰዎችን ችግር እንደ ራስ ችግር አድርጎ መረዳት that is compassion ማለት ነው። ከዛ በተጨማሪ ለዛ ለተጎዳው አካል ወይም ልናዝንለት ለፈለግነው አካል ዌልቢንግ ወይም ደህንነት ኬር ማድረግ መጨነቅ ማሰብ that is called compassion. ለምሳሌ የሆነ ሰው ችግር ደርሶበት ኦኬ ያ ሰው እንዴት ይሆን ያ ሰው እኮ እንደዛ አይነት ችግር ደረሰበት ብለን ስለዛ ሰው የምናስብ የምንጨነቅ ከሆነ ስፔሻሊ ከራሳችን በላይ በቃ የምንጨነቅ ከሆነ that is compassion ስፔሻሊ ለምንወደው ሰው ይሄን ነገር እናደርጋለን እኮ። ግን compassion ለምንወደው ብቻ ሳይሆን ለማንኛውም human being not only human being ለሰዎች ብቻ አይደለም by the way በጣም compassion የሚባለው attitude ያላቸው ሰዎች ለእንስሳትም ይራራሉ። ለምሳሌ ጎዳና ላይ በጣም ተጎድቶ የወደቀን እንስሳ አንስተው የሚንከባከቡ ሕክምና እንዲያገኝ የሚያደርጉ ሰዎች አሉ። እነዛ ደግሞ ከልክ ያለፉ compassion ወይም ርህራሄ ጥግ ላይ የደረሱ አይነት ሰዎች ናቸው። ሰውን ከመርዳት አልፎ እንስሳትንም የሚረዱ ማለት ነው።
For example, our friends may require a word of encouragement or appreciation. Someone may require the gift of being listened to, or someone may simply require to understood. Okay? አንዳንድ ሰዎች እንግዲህ በተፈጥሯቸው encouragement ወይም ይሄ እንድናነቃቃቸው ጎበዞች ምናምን እንድንላቸው የሚፈልጉ አሉ፣ ወይም እንድናበረታታቸው ወይም appreciation እንድንሰጣቸው የሚፈልጉ ሰዎች አሉ። አንዳንድ ሰዎች ደግሞ እንድናዳምጣቸው የሚፈልጉ ሰዎች አሉ። ኦኬ አንዳንድ ሰዎች ደግሞ ሲምፕሊ አንደርስታንድ እንድናረጋቸው የሆነ ነገራቸውን ወይም እንድንረዳቸው የሚፈልጉ ሰዎች አሉ። ስለዚህ እነዛን ሰዎች በእነሱ ቦታ ሆነን አንደርስታንድ ማድረግ ከቻል compassion እንለዋለን። compassion people who are compassionate in spirit are willing to appreciate those with whom they may disagree on this issue. on some issue we can show compassion in a variety of way. እዚህ ጋር እንግዲህ ምንድነው የሚለው መሰላችሁ ሰዎችን compassionate ለማድረግ ወይም የርህራሄ ነገር ለማሳየት ከፈለግን ግዴታ እነዛ ሰዎች ሐሳባቸው ወይም በውስጣቸው ያለው አይዲዮሎጂ ከኛ ጋር ተመሳሳይ መሆን የለበትም። ኦኬ ምንም እንኳን በእነሱ በሚያራምዱት ኢሹ ዲስአግሪመንት ቢኖር ወይም አለመግባባት ቢኖር እነዛን ሰዎች ምን ማድረግ አለብን? ለነዛ ሰዎች መራራት፣ ሐሳባቸውን አንደርስታንድ ለማድረግ መሞከር፣ አፕሪሺየት ማድረግ፣ ኦኬ የሚናገሩትን ሊስን ማድረግ ያስፈልጋል ማለት ነው። እንበልና ለምሳሌ አሁን ፖለቲከኞች ብዙ ጊዜ በሐሳብ አይስማሙ። አንደኛው የራሱ የሆነ ፖለቲካል አይዲዮሎጂ አለው፣ አንደኛው የራሱ የሆነ ፖለቲካል አይዲዮሎጂ አለው። ስለዚህ በአይዲዮሎጂ ወይም በሐሳብ አልተስማሙምና አንደኛው መጥላት የለበትም። ስለዚህ አንደኛውን ሐሳብ አፕሪሺየት ማድረግ መቻል አለበት። ኦኬ አንደርስታንድ ማድረግ መቻል አለበት። እንደዚህ የሚደራረግ ከሆነ ሀልዚ የሆነ ኮሚኒቲን ክሬት ማድረግ እንችላለን። ነገር ግን አንደኛው እየናቀ የሚናገረውን ነገር አላዳምጥም እያለ ወይም በጣም በመጥፎ እይታ እያየ ከሆነ ወደ ኮንፍሊክት ነው ሊድ የሚያደርገው ወይም የሚመራው። አዳት ታይም ክሬት ይደረጋል። ባድ የሆነ ኮሚኒቲ ወይም በጣም የሚያስጠላና ለኑሮ ምቹ ያልሆነ ኮሚኒቲን ክሬት እናደርጋለን ማለት ነው። So there would be a far less hunger, conflict, homelessness, unhappiness if we show more compassion to one another and to our community. እንግዲህ አንዳችን ለአንዳችን ካምፓሽን የምናሳይ ከሆነ ወይም ለኮሚኒቲያችን ካምፓሽን የምናሳይ ከሆነ there would be far less ማለት በጣም ሩቅ ወይም ቢጠፋል እንደማለት ነው። ምን ሊጠፋ ይችላል? ሃንጋር ወይም ረሃብ ይጠፋል፣ ኮንፍሊክት ይጠፋል፣ ሆምለስነስ ወይም ቤት አልባ የሚባል ወይም ቤት የሌላቸው ሰዎች እሱ ነገር ይጠፋል፣ አንሃፒነስ ወይም ደስተኛ ለመሆን ይህ ነገር በሙሉ ይጠፋል። ስለዚህ compassion is very important. ኬስ ስተዲ እዚህ ጋር እንግዲህ two sisters የሚል አለ። ሁለት እህትማማቾች አሉ። two sisters live in the woods. The younger one went to draw a water from the spring one day and was met by a poor old woman who asked for a drink of water. The younger sister kindly gave the old woman a drink. The older sister also went to draw water from the spring and was met by a beautiful but thirsty princess who asked for a drink of water. The older sister refused and told the princess to fetch her own water. እዚህ ጋር እንግዲህ ተመልከቱ። ሁለት እህትማማቾች ነበሩ። በአንድ ላይ ነው የሚኖሩት። እየኖሩ ባለበት ሰዓት ትንሽቱ እህት ውሃ ልትቀዳ ስትሄድ አንድ ደካማና ሽማግሌ ሴትዮ ውሃ ጠምቷት ታገኛለችና የጠማትን ሴትዮ ውሃ ሰጠቻት፣ ጠይቃት ሰጠቻት ማለት ነው። ስለዚህ ካምፓሽኔት አደረገቻት ወይም ማዘነችላት፣ ተራራችላት ማለት ነው። ኦን ዲ አዘር ሃንድ ትልቋ እህቷ ደግሞ በሌላ ጊዜ ውሃ ልትቀዳ ስትሄድ አንድ በጣም የምታምር ቆንጅዬ ልዕልት ታገኛለች። ግን ምንም እንኳን ቆንጆና ልዕልት ብትሆን ውሃ ተጠምታ ስለነበረ ውሃ ስጪ ብላ ጠይቀቻት። ነገር ግን ኦልደር ሲስተር ውሃ ለመስጠት ፍቃደኛ አልነበረችም። ራዘር ሄዳ ቀርታ እንድትጠጣ ነው ያዘዘቻት ማለት ነው። ስለዚህ እዚህ ጋር የምንረዳው ነገር ምንድነው? ኮምፓሽኔት ለማድረግ ወይም ራይ ለማሳየት ግዴታ የተጎዳ ሰው መሆን ወይም ሽማግሌ መሆን ወይም በጣም አሳዛኝ ሰው መሆን የለበትም። ኦኬ ቤሪፉል ፕሪንሰስ ስለሆነች ወይም በጣም የምታምር ልዕልት ስለሆነች ውሃ አይጠማትም ማለት አይደለም። ወይም እሷ ርህራሄ እንድናሳይላት አትፈልግም ማለት አይደለም። ማንኛውም ሰው እንደ ሰው በችግሩ ማዘን፣ ችግሩን መካፈል፣ ችግሩን መረዳት፣ ኦኬ የሚጠይቀውን ነገር በቻልነው መጠን መስጠት
that is compassion. ኦኬ ከዛ ውጭ ግን አንደኛው የምታምር ቆንጆ ስለሆነች ቆንጆዋን አለመርዳት፣ በጣም ደካማና መስራት ያቃታት ከሆነች ደግሞ እሷን ብቻ መርዳት አስፈላጊ ላይሆን ይችላል። ምናልባት እዚህ ላይ ብሪፉል የሆነች ፕሪንሰስ አቅም ስላላት ሂዳ ቀርታ የመጠጣት አቅሙ ሊኖራት ይችላል። ኦኬ ግን በአካባቢዋ ውሃ ከሌለስ ለምሳሌ ውሃ ስጪ ስትላት ሄደሽ ቀርተሽ ጠጪ ካለበት አይነት ምላሽ ነው የሰጠቻት። ስለዚህ ከቻለች መርዳት ነው እንጂ እንደዛ አይነት ነገር መደረግ የለበትም። ኤኒሃው ከዚህ ኬስ ስተዲ የምንረዳው ጥሩ ማድረግ መቻል አለብን። ለማንኛውም እርዳታም ለሚፈልግ አካል በሙሉ የቻልነውን ያክል እርዳታ ማድረግ መቻል አለብን። አዘኔታ ለሚያስፈልገው አካል ማዘን መቻል አለብን። መረዳት ማዳመጥ መቻል አለብን ማለት ነው። ሶ compassion is the most important quality and principle of moral virtue. The next one is generosity. Generosity ደግሞ ሌላኛው ኳሊቲ ነው፣ ለጋስነት ማለት ነው። እዚህ ስዕል ላይ እንደምታዩት እንግዲህ እነዚህ ሰዎች ለዚች ኒዲ ወይም የኔቢጤ ምግብ እየሰጧት ነው። መስጠት፣ ለጋስነት መስጠት ማለት ነው። sharing what we have with others, that is called generosity. Okay, generosity is defined as a moral disposition to expend time, effort and resource for the benefit of others. generosity ማለት እንግዲህ ሞራል ዲስፖዚሽን ወይም ሞራላዊ ዝንባሌ ነው። የዝንባሌ ምን ያጠቃልላል? ጊዜን፣ ጉልበትን፣ ሀብትን ለሌሎች ጥቅም ሲባል ማጥፋት። that is called generosity. ለምሳሌ እኔ ለሆነ ሰው ጊዜን ብሰጥ፣ ጉልበቴን ብሰጥ፣ ሀብቴን ብሰጥ ለዛ ሰው ጥቅም ብዬ ማለት ነው። that is generosity ወይም ለጋስነት ይባላል። ለጋስነት ለለግሰው የሚችለው ጊዜን ሊሆን ይችላል፣ ጉልበቴን ሊሆን ይችላል፣ ሀብቴን ሊሆን ይችላል። The virtuous citizen is generous to others and the community as a whole. It is the quality of being kind and understanding as well as the willingness to give others valuable things that is frequently defined as the act of selfishness. ባጭሩ generosity ስንል ኳሊቲ ነው። ኦኬ ኳሊቲ ነው ወይም ዊሊንግነስ ነው፣ ፍላጎት ማለት ነው። ምን አይነት ዊሊንግነስ? ያለንን ነገር ለሌሎች ሰዎች የመስጠት ዊሊንግነስ። ኦኬ ወይም ሰልፊሽነስ የሚባለውን ነገር ምን ማለት ማስወገድ ማለት ነው። ኦኬ doing a good deed with a good intention will result in a positive outcome. ባጭሩ የሆነ መልካም ነገር የምታደርጉ ከሆነ ውጤቱ ፖዚቲቭ የሆነ ወይም አዎንታዊ የሆነ ወይም good የሆነ outcome ይኖረዋል እንደማለት ነው። Being generous can make people feel good because they know they have made someone happy. Generosity is a natural confidence booster as well as a natural repellent of self-hatred. እንግዲህ ባጭሩ አንድ ጀነረስ የሆነ ሰው ኦኬ can make people feel good የሆነን ሰው መልካም ነገር እንዲሰማው ወይም ጥሩ ነገር እንዲሰማው ማድረግ ይችላል። ምክንያቱም ጀነረስ ከሆናችሁ ወይም ለጋስ ከሆናችሁ ለዛ ሰው ያላችሁን ነገር it may be ታይማችሁን ሊሆን ይችላል or ኢፈርታችሁን ሊሆን ይችላል or ያላችሁን ሪሶርስ ሊሆን ይችላል ካላችሁ ላይ አካፍላችሁ ስትሰጡት ያ ሰው ምን ይሆናል? ሃፒ ይሆናል ማለት ነው። ግን እዚህ ጋር ጀነረሲቲ የምንለው ነገር ናቹራል የሆነ ነገርም ቢሆን እንኳን ራሳችንን ማድረግ መቻል አለብን። ይሄ ሰልፊሽነስ ከሚባል ነገር ወይም ራስ ወዳድነት ከሚባል ነገር ርቀን ነው ይሄን ነገር ልናደርገው የምንችለው ማለት ነው። ኦኬ ለምሳሌ መንገድ ላይ ብዙ ሰዎች ቁጭ ብለው ሲለምኑ ልታዩ ትችላላችሁ። በጣም ብዙ የሚያሳዝኑ ነገሮች ልታዩ ትችላላችሁ። ስለዚህ ካላችሁ ላይ የተወሰነ ነገር መስጠት that generosity ልንለው እንችላለን ወይም ለጋስነት ልንለው እንችላለን ማለት ነው። sometimes የምታው ከሆነ አንዳንድ ሰው ከልክ ያለፈ ወጪ ዝም ብሎ ያላግባብ ሲዋጣ ታዩታላችሁ። ለምሳሌ ልደቱን ለማክበር በሚሊየንስ የሚዋጣ ሰው አለ። ያ ሰው ለምሳሌ ያን ያክል አላግባብ የሆነ ኤክስትራቫጋንስ ወይም ወጪ ከሚያወጣ ጀስት የተወሰነውን ቀንሶ ለሆነ ሰው ቢሰጥ ያን ሰው ደስተኛ ማድረግ ይችላል። ስለዚህ አቲቲዩድ ምን ይባላል? ጀነረሲቲ እንለዋለን ማለት ነው። it also fosters social connection and strengthens relationship። ባጭሩ ጀነረሲቲ እንግዲህ
ፎስተር ማለት ጀስት ከፍ ማድረግ ወይም ማሳደግ ማለት ነው። ስፔሻሊ ሶሻል ኮኔክሽን ወይም በማህበረሰባችን ያለውን የእርስ በርስ መተሳሰር ያጠነክረዋል ማለት ነው። ወይም ሪሌሽንሺፓችን ስትሮንግ እንዲሆን ያደርጋል ማለት ነው። ጀነረሲቲ when we give to others we not only bring them close to us but we also bring ourselves close to them እንግዲህ የሆነ ነገር ስንሰጥ ወይም ጀነረስ ስንሆን ሰዎችን ወደኛ እንዲቀርቡ ብቻ ሳይሆን ምንፈቅድ እኛም ወደ እነሱ ኦኬ እንድንቀርብ ጭምር መሆን መቻል አለበት ማለት ነው። ጀስት እነሱ እንዲቀርቡ ብቻ እኛም እንድንቀርባቸው ማድረግ ይኖርብናል ማለት ነው። This is due to the fact that being generous and kind encourage us to see others in more positive light and foster the sense of community, the sense of interconnectedness ባጭሩ እንግዲህ ጀነረሲቲ ባጭሩ ምንን ያሳድጋል? በኮሚኒቲያችን መካከል ያለውን የእርስ በርስ መተሳሰር ያሳድጋል ማለት ነው። ወይም ኢንተርኮኔክትድነስ የሚባለው ነገር ከፍ ያደርጋል ማለት ነው። ስለዚህ generosity is one of the most important quality of moral virtue እንላለን ማለት ነው። ኔክስት ሌላኛ ኳሊቲ ፌርነስ ነው። ፌርነስ ማለት ፍትሃዊነት ማለት ነው። so let us deal about fairness. Fairness entails treating people fairly and not allowing your personal feelings to influence your decision about others. ፌርነስ ፍትሃዊነት ነው። ኢንታይልስ መያዝ ነው። ኢንታይልስ ትሪቲንግ ፒፕል ፌርሊ ሰዎችን በፍትሃዊ ትሪት ማድረግ ወይም ፍትሃዊነት በሰፈነበት ሁኔታ መንከባከብ ማለት ነው። and not allowing your personal feeling to influence your decision about others. and እዚህ ጋር ደግሞ not allowing your personal feeling to influence your decision about others የሚል ነገር አለ። መጀመሪያ እንግዲህ we made a decision about others ስለ ሌሎች ወይም ስለሆነ ጉዳይ decision made አረግን ወይም ወሰን ከዛ not allowing your personal feeling to influence your decision መጀመሪያ ላይ የሰራ ነው decision ትክክል ነው ብለን ካሰብን የኛ የራሳችን ደግሞ ፍላጎት አለ ወይ ፊሊንግ አለ ይሄ ፊሊንጋችን መጀመሪያ ወሰነን የነበረውን ውሳኔ ኢንፍሉዌንስ እንዳያረገው ወይም ተጽዕኖ እንዳይፈጥርበት መከልከል መቻል ማለት ነው። So fairness is frequently defined as a method of evaluating people or situation that is free of bias. ካድሎ ነፃ በሆነ ወይ ሰዎችን እኩል በሆነ መልኩ ትሪት ማድረግ that is called ምን ይባላል? fairness እንለዋለን ማለት ነው። fairness it means that everyone in a group has a chance to benefit. For example, if someone offers a reward for finishing a task, it is fair if everyone has equal ability and time to finish the task and thus in the reward. እዚህ ጋር እንግዲህ ፌርነስ ስንል ለምሳሌ የሆነ ግሩፕ ውስጥ የቤኔፊት የሆነ ጥቅም ቻንስ ቢመጣ ወይም እድል ቢመጣ የጥቅም እድል ቢመጣና ምሳሌ ብንወስድ እዚህ ጋር someone offer a reward for finishing a task ያ ማለት የሆነ ሰው ለምሳሌ የሆነ ታስክ ወይም የተሰጠው ስራ አለ ያን ስራ ጨርሶ ሪዋርድ ወይም ሽልማት ማግኘት ቢችል and it is fair if everyone has equal ability and time to finish the task and thus earn the reward ማንኛውም ሰው ቶሎ ከጨረሰ ያን ታስክ እንግዲህ መጀመሪያ ምን ብለናል ታስኩን ቶሎ የጨረሰ ሰው ቤኔፊት አለው ወይም ሪዋርድ አለው ብለን አሰብ ስለዚህ ሁሉም ሰው እኩል ያን ታስክ በተመሳሳይ ሰዓት መጨረስ ከቻለ ሁሉም ሰው ሪዋርድ የማግኘት እድል አለው ማለት ነው ኦኬ so it is not fair if the reward is only given based on the person characteristics or the reward giver's opinion of them ነገር ግን ሪዋርዱ የሚሰጠው based on personal characteristics ከሆነ ኦኬ በሰውየው ባህሪ ወይም አቋሙን ምኑን አይተን ከሆነ ሪዋርድ ምንሰጥ ከሆነ ወይም በሸላሚው ወይም በጊፍተሩ ሐሳብና የግል አስተያየት መሰረት ተደርጎ ከሆነ ሪዋርዱ የሚሰጠው that is unfair or that is not fair ኦኬ so መጀመሪያ ሪዋርድ የተባለው ቀድሞ የጨረሰ ሰው ነበር አይደል ስለዚህ ቀድሞ ተጨረሰ የጨረሰው አካል ይሰጠዋል እንጂ just ቀድሞ የጨረሰው ሰው ስላላስደሰተን ደስ ስላላለና አቋሙን አይተን ስላላማረን ምናምን ሽልማቱን ልንከለክለው አንችልም እንደዛ ከሆነ ግን that is unfair ይባላል ወይም ኢፍትሃዊ ነው ማለት ነው
So it seeks to establish an equitable method of dealing with decisions that have an impact on others. ባጭሩ ስለ ፌርነስ ስናወራ እኩል ሰዎችን ከቢያዝ ወይም ከአድሎ ነፃ በሆነ ወይ ትሪት ማድረግ መቻል ነው ማለት ነው። Fairness has also been used to refer the ability to make judgment that are concrete and specific to a particular case rather than being overly general. We must recognize that being fair does not always imply treating everyone the same way in every situation. እዚህ ጋር ፌርነስ ስንል ማንኛውም ነገር በየትኛውም ሁኔታ በኩል ትሪት ማድረግ ነው ማለት አይደለም። እንበልና ለምሳሌ በክላሳችሁ ውስጥ ከ1 እስከ 3 የወጣ ተማሪ ይሸለማል የሚል ህግ ወጣ እንበል። ስለዚህ አንደኛ፣ ሁለተኛ፣ ሶስተኛ የወጣ በሙሉ ለምሳሌ የገንዘብ ሽልማት አለው ብንል ለመጀመሪያው አንደኛ ለወጣው 1000 ብር፣ ሁለተኛ ለወጣው 800 ብር፣ ሶስተኛ ለወጣው ደግሞ 500 ብር ሊያገኝ ይችላል። እሱ ፌር ነው። ምክንያቱም የተሰጠው በደረጃው ልክ ነው፣ በሰራው ልክ ነው። ግን ምናልባት የሆነ ሰው ለአንደኛ ለወጣውም 1000፣ ሁለተኛ ለወጣውም 1000፣ ሶስተኛ ለወጣውም 1000 ነው መሰጠት ያለበት፣ ለምንድነው ሶስተኛ የወጣው 500 የተከፈለው ብሎ ችግር ሊፈጥር ይችላል። እንደዛ መሆን የለበትም። ምክንያቱም አንደኛ የወጣው የራሱ የሆነ ቫልዩ አለው፣ በሰራው ልክ ዋጋ ያገኛል። ሶስተኛ የወጣው በሰራው ልክ ዋጋ ያገኛል ማለት ነው። ችግሩ ምን መሰላችሁ? እዚህ ላይ ፌር ያልሆነው አንደኛ የወጣው 500 ተከፍሎት ሶስተኛ የወጣው 1000 ቢከፈለው that is unfair። ስለዚህ እዚች ጋር fair does not always imply treating everyone the same way in every situation ሲል በማንኛውም አስፔክት ሁሉንም ሰው በኩል ወይ ትሪት ማድረግ ፌርነስ ነው ማለት አይደለም። በሰራ ነው ልክ ሁኔታዎች ይወስኑታል፣ ባይዘው ወይ ኮንዲሽኖች ይወስኑታል፣ ሲቹዌሽኖች ይወስኑታል ማለት ነው። So in short, fairness requires that we treat all people as equitable based on their merit and ability. እንግዲህ እዚህ ጋር አሁን የጠቀስኩላችሁ ምሳሌ መውሰድ ትችላላችሁ። based on their merit and ability አቅማቸውን መሰረት ባደረገ ሁኔታ ሰዎችን ትሪት ማድረግ መቻል። ከ1 እስከ 3ኛ የወጡ ተማሪዎች አንደኛ የወጣው የራሱ አቅም አለው፣ ሁለተኛ የወጣው፣ ሶስተኛ የወጣው የራሳቸው አቅም አላቸው። ስለዚህ አቅማቸውን ያማከለ ሪዋርድ ካለም ሪዋርድ መስጠት እንጂ ሁሉንም ሰዎች በኩል ኦኬ አቢሊቲያቸውን የማይፈቅደውን ሁላ ደና አቢሊቲ ካላቸው ሰዎች ጋር እኩል ሪዋርድ መስጠት that is fairness ነው ማለት አይደለም። በሰራ ነው ልክ ሲከፈለን that is fairness እንላለን ማለት ነው። and handle all essential similar situations similar and consistently ተመሳሳይ የሆኑ ሲቹዌሽኖች ከሆኑ ግን ተመሳሳይ የሆኑ ኮንዲሽኖች ከሆኑ ግን ምን ማድረግ አለብን? በኩል ወይ ትሪት ማድረግ መቻል አለብን ማለት ነው። ያ ማለት ለምሳሌ እንዴት መሰላችሁ? አንድ አሪፍ ምሳሌ ልንገራችሁ። ለምሳሌ አትሌቶች በሚሮጡበት ጊዜ አንደኛ የወጣው ምን ጊዜም ምንድነው የሚሰጠው? ወርቅ ነው የሚሰጠው። ሁለተኛ ብር፣ ሶስተኛ ነሐስ። ኦኬ ሶ ለምሳሌ በ3000 ሜትር አንደኛ የወጣው ወርቅ ይሰጠዋል። በ10000 ሜትር አንደኛ የወጣው ምን ይሰጠዋል? ወርቅ ይሰጠዋል። ስለዚህ ተመሳሳይ ሲቹዌሽን የምንለው እሱን ነው። ሩጡ አንደኛ የወጣው ወርቅ ይሰጠዋል። ስለዚህ ያንተ 10000 ነው፣ ያንተ 5000 ነው፣ ብር ነው የሚሰጠው አንደኛ ስለወጣ፣ ለአንደኛው ደግሞ ወርቅ ነው የሚሰጠው አይባልም። ኮንዲሽኖች ተመሳሳይ እስከሆኑ ድረስ ተመሳሳይ የሆነ ሪዋርድ ወይም በተመሳሳይ ወይ ትሪት ማድረግ ያስፈልጋል ማለት ነው። based on all decision on appropriate criteria free of undue favoritism or prejudice የሚል ነገር አለ። እዚህ ጋር እንግዲህ based on all decision on appropriate criteria free from undue favorability and prejudice ስንል just የሆነ appropriate የሆነ ክራይቴሪያ አለ፣ በዛ የሆነ ዲሲሽን ሜድ አድርገናል። ስለዚህ በዚህ ጊዜ ፍሪ ኦፍ አንዲዩ ያ ማለት ከልክ ያለፈ ከመጠን ያለፈ ፋቮሪቲዝም ማለት ደግሞ ጥቅም መስጠት ለሌላው። በአጭሩ ጠቅለል ስናደርገው እዚህ ጋር ኮንሰፕቱ እንድትረዱት ነው የምፈልገው። ፌርነስ ማለት ሰዎችን ከአድሎ ነፃ በሆነ ወይ ትሪት ማድረግ መቻል ነው። ያንን ስንል ግን ሰዎች በሰሩት ልክ እንጂ
አራት አምስት ሰው ቢኖር ሁሉም ሰዎች እኩል የሆነ ሪዋርድ ያገኛሉ ማለት አይደለም። ተመሳሳይ አቅም ካላቸው ተመሳሳይ ሪዋርድ፣ የተለያየ አቅም ካላቸው ደግሞ በአቅማቸው ልክ ሪዋርድ መስጠት፣ ያ ምን ይባላል? ፌርነስ ይባላል ማለት ነው። ምናልባት ፌርነስ ስንል ከሪዋርድ ጋር ብቻ ለምታያይዝ ለምሳሌ ጥፋት አጥፍቶ መቀጣትን ከፌርነስ ጋር ወይም ከፍትሃዊነት ጋር ይያያዛል። ለምሳሌ አንድ የሰረቀ ሰው እና አንድ ሰው የገደለ ሰው እኩል ቅጣት አይሰጠውም። የሰረቀው ቀለል ያለ፣ የገደለው ደግሞ ከበድ ያለ ቅጣት ይሰጠዋል ማለት ነው። ስለዚህ እሱ ፌርነስ ይባላል ማለት ነው። ወይም በስራው ልክ ሪዋርድ ይሰጠዋል ወይም ቅጣትም ሊሰጠው ይችላል። it depends on the situation። ሌላው እና የመጨረሻ አይደለም፣ ኦኬ አንድ ይቀረናል፣ ሰልፍ ዲሲፕሊን። ሰልፍ ዲሲፕሊን ማለት ጀስት ራስን መግዛት ወይም የራስ የሆነ መርህ መኖር ማለት ነው። የራስ መርህ። So self-discipline entails acting and behaving in accordance with a certain acceptable standard። እንግዲህ ሰርቴን የሆኑ አክሴፕተብል የተደረጉ ስታንዳርዶች አሉ። በእነዛ ስታንዳርዶች መመራት፣ በእነዛ ስታንዳርዶች ውስጥ መኖር that is called self-discipline። There are some rules and regulations that must be followed in all situations። እንግዲህ በየትኛውም ሲቹዌሽን እኛ ልንመራባቸው የሚገቡ ህግና መርህ ይኖራሉ። ለምሳሌ እኔ እንደ ሰው የምመራበት የራሴ ህግና ስርዓት ይኖረኛል። ስለዚህ እነዛን ህግና ስርዓቶችን አክብሬ ያለማንም ሰው ግፊት፣ ያለማንም ሰው ተጽዕኖ በእነዛ ህግና ስርዓቶች ወይም ደንቦችና መመሪያዎች መሰረት ራሴን መምራት ስችል that is self discipline እለዋለሁ። The rules and regulation aid in directing our action። እነዚህ እንግዲህ ህግና መርሆች ወይም መመሪያዎች እኛ እያንዳንዱ የምናደርገውን ድርጊት የሚመሩ ናቸው ወይም ዳይሬክት የሚያደርጉ ናቸው ማለት ነው። As a result, we should be able to follow the rules and standards in our daily activity። እንግዲህ ሁሌ በምንተገብርበት ጊዜ እያንዳንዱን ስራችንን በምንሰራበት ጊዜ እነዚህ ጠቅሙናል ብለን ባስቀመጥናቸው ደንቦችና መመሪያዎች መሰረት ብንሰራ ሞር ውጤታማ እንሆናለን ማለት ነው። When we do this freely and on our own initiative, we are said to be self-disciplined። ያ ሐሳቡ በጣም ክሊር ነው። ያ ማለት ምን እያልኳችሁ ነው? እንግዲህ ያስቀመጥናቸው ሰርቴን ስታንዳርድ ሩል ኤንድ ሬጉሌሽን አሉ ወይም ህግና ደንቦች ወይም መመሪያዎች አሉ ማለት ነው። ስለዚህ እነዛን መመሪያዎች ተከትዬ ስራዬን መስራት ስችል I am a self-disciplined person። የራሴ የሆነ ህግና መመሪያ ያለኝ በዛ አግባብ መስራት የምችል ሰው ነኝ ማለት ነው። sometimes አንዳንድ ሰዎች እንግዲህ የሆነ ስራ ሊሰሩ ሲሉ ልክ የራሳቸው ህግና ደንብ ወይም መመሪያ ተከትለው ሳይሆን እገሌ ይሄን ነገር ሳደርግ እንደዚህ ቢለኝስ፣ ሌላ ሰው እንደዚህ ባደርግስ፣ ባስቀይምስ፣ ምን ብልስ ምናምን እያለ ስለ ሌሎች ሰዎች እየተጨነቀ የሚሰራለ። ያ ማለት የራሱ የሆነ ዲሲፕሊን የለውም ማለት ነው። ኦኬ so that is we perform the act in the absence of any external control or imposition። በአጭሩ ከማንም ከውጫዊ ጣልቃ ገብነት ተጻውነን ነው ስራችንን የምንሰራው ነው የሚለው። for example, denying oneself an extravagant pleasure in order to accomplish more demand charitable deed is display of self discipline። እዚህ ጋር ለምሳሌ ከልክ ያለፈ ኤክስትራቫጋንስ ወይም ከፍተኛ የሆነ ወጪ ለማውጣት የሆነ ሰው ወደ ሆነ ቦታ ይዞ ሊሄድ ይችላል። ስለዚህ የዛን ሰው ፍላጎት ለማሟላት ብዬ ወይም ከፍተኛ ወጪ እያወጣው አብሬ የሱን ፍላጎት ለማርካት ብዬ እመሄድ ከሆነ that is not self discipline። rather ይሄን ያህል ወጪ ከማወጣ ለምን ቻሪቴብል ለሆነ ወይም ደግሞ ጀስት ለበጎ ፍቃድ ባውለው ሲን ገንዘብ ብዬ ያን ገንዘብ ለበጎ ፍቃደኝነት የማውለክ ከሆነ that is self discipline። ኦኬ ስለዚህ የተሻለ የሆነውን በመምረጥ መስራት መቻል ማለት ነው። ምናልባት እነዛ ሩል እና ሬጉሌሽን የምንላቸው ወይም ህግና ደንብ የምንላቸው ነገሮች እኔ ሁሌ የምከተላቸው ይጠቅሙኛል፣ ያዋጡኛል ብዬ የምጠቀማቸው ደንቦች፣ መመሪያዎች፣ ህጎች ሊሆኑ ይችላሉ ማለት ነው። thus self discipline arises from within us without being forced or controlled by outside expectation and we believe that the behavior is good። ኦኬ ባጭሩ እንግዲህ ጠቅለል ስናደርገው ሰልፍ ዲሲፕሊን ስንል በራሳችን ፍላጎት የምናደርገው እንጂ ማንም ከውጭ ጣልቃ ገብቶ አስገድዶን የምናደርገው ድርጊት
አይደለም ማለት ነው። እኛ ራሳችን ጥሩ ቢሄቨር ነው ይጠቅማል በማህበረሰቡ ጠቃሚ የሆነ ተቀባይነት ያለው ጉድ ኮሚኒቲ ወይም አሪፍ የሚባል ሶሳይቲን ቢልድ ለማድረግ ይረዳል ብለን የምንከተላቸው ሩል ኤንድ ሬጉሌሽኖች ናቸው ማለት ነው። ስለዚህ እነሱን ነገር እያደረግን ስራችንን የምንሰራ ከሆነ we are a self disciplined person ኦኬ ስለዚህ ይህንን ይመስላል ማለት ነው። በመጨረሻም ፕሩደንስ የሚል የሞራል ቨርቹ ኳሊቲ አለን። ፕሩደንስ ማለት ጠንቃቃ ማለት ነው። መጠንቀቅ ጠንቃቃ ማለት ነው። Prudence is the ability to make sound decision in order to avoid danger or risk. Prudence ማለት ባጭሩ በጣም አሪፍ የሆነ ውሳኔ መወሰን ነው። ለምንድን ነው እንደዚህ አይነት ጥሩ ውሳኔ የምንወስነው? ከአደጋና ከሆነ ሪስክ ለመጠበቅ ወይም ከሚመጣው መጥፎ ነገር ራሳችንን ነፃ ለማውጣት ወይም ከዛ ችግር ለማውጣት ጥሩ የሆነ ውሳኔ መወሰን ጥንቃቄ ማድረግ ማለት ነው ባጭሩ። It is an act of care, caution and good judgment as well as foresight. አይታችኋል? the act of care ጥንቃቄ ማድረግ ጥሩ የሆነ ውሳኔ መወሰን ወደፊት ጥሩ የሆነ እይታዎችን ማየት that is called prudence. It entails exercising caution in your decision and pausing to reflect before acting. እንግዲህ ባጭሩ ጥሩ የሆነ ውሳኔ መወሰን ነው። ውሳኔውን ወስነን አፕላይ ከማድረጋችን በፊት ግን ምን ሊያመጣ ይችላል? የወሰነው ውሳኔ ምን አይነት ችግር ሊፈጥር ይችላል? ጠቀሜታው ምንድነው የሚለውን ነገር ፓውዝ እያደረግን ቆም እያል ማየት ያስፈልጋል ማለት ነው። እንደዛ ምን ሆነ ከሆነ ፕሩደንስ የሚባለው ነገር ገብቶናል ማለት ነው። When you are prudent, you avoid unnecessary risks and do not say or do things that you may later regret. ባጭሩ እናንተ ፕሩደንት ከሆናችሁ ወይም ጠንቃቃ ሰዎች ከሆናችሁ አነሰሳሪ የሚባሉ ሪስኮችን በቀላሉ ማስወገድ ትችላላችሁ ወይም ያላስፈላጊ የሆኑ ችግሮችን በቀላሉ ማስወገድ ትችላላችሁ። ከዛም በመጨረሻም የወሰናችሁት ውሳኔ ሪግሬት እንዳያደርጋችሁ ወይም ጸጸት ውስጥ እንዳይከታችሁ ማድረግ ትችላላችሁ ማለት ነው። So it is known that prudent wisdom, practical wisdom and practical reasoning ምን ተብሎ ይጠራል? It is also known as prudent wisdom, practical wisdom and practical reason ተብሎ ይጠራል። prudence ማለት ነው ባጭሩ። So ምን እያልን ነው? sound decision መፍጠር ወይም ሜድ ማድረግ ወይም ምን ማድረግ ነው? ዲሳይድ ማድረግ የዲሳይድ ያደረግነው ነገር ግን በኋላ ቆይቶ ሪግሬት እንዳናረግበት ወይም የሆነ ሪስክ ይዞብን እንዳይመጣ ፓውዝ እያደረግን ወይም ቆም እያልን እያሰብ በጥንቃቄ የምናደርገው ነገር that is prudence. sometimes እኛ ዝም ብለን በግዴለሽነት የምናደርጋቸው ነገሮች አሉ። just carelessly የምንፈጥራቸው ውሳኔዎች ወይም ክሬት የምናደርጋቸው ወይም ዲሳይድ የምናደርጋቸው ውሳኔዎች ማለት ነው። ግን መጨረሻ ላይ ሲጸጽተን ይኖራል። ሁሌ በቃ በዛ ስናዘን እንኖራለን። ስለዚህ ከዛ ነገር ራሳችንን ነፃ ማውጣት that is prudence ይባላል ማለት ነው። so it is the ability to objectively examine the potential consequence of your action and control yourself based on that examination. Prudence entails both long term and short term goal oriented planning. ስለዚህ prudence በአጭር ጊዜ ወይም የረጅም ጊዜ የሚባል ፕላኒንጎችንም ወይም እቅዶችንም የያዘ ጭምር ነው ማለት ነው። ኦኬ so ጠቅለል ስናደርገው a prudent person is someone who take the time to think before making a decision. አይታችኋል? የሆነ ሰው ጠንቃቃ ነው ልንለው የምንችለው ዲሲሽን ከመመስረቱ በፊት ወይም ውሳኔ ከመወሰኑ በፊት በጥንቃቄ ማሰብ ጊዜ ሰጥቶ ማሰብ የሚችል አይነት ሰው ነው ማለት ነው። ከውሳኔ በፊት በደንብ ያስባል። and ask within her or him what is the right and kind thing to do. የትኛው ነው ትክክል፣ የትኛው ነው መልካም ነገር፣ የቱን በወስነው ይሻላል የሚለውን ነገር ማሰብ የሚችል ሰው that is prudent person. and recognize and learn from past mistake. ከዛ በተጨማሪ prudent person ወይም ጠንቃቃ ሰው ካለፈው ሚስቴኩ ወይም ስህተቱ ብዙ ነገሮችን መማር የሚችል አይነት ሰው ነው ማለት ነው። ኦኬ ስለዚህ prudence በዚያው መረዳት ያስፈልጋል ማለት ነው።
ኦኬ ተማሪዎች እንግዲህ እስካሁን ድረስ ስናይ የነበረው የሞራል ቨርቹ ኳሊቲዎችን ነበረ ዲቴል ገብተን ስናይ የነበረ I hope it is very clear and now we will discuss about civic virtue ስለ civic virtue ደግሞ አጠር አድርገን ለማየት እንሞክራለን ማለት ነው። ብዙ ታይም እየፈጀው እንደሆነ ይታወቀኛል ግን አሳጥሬ ለማየት እንሞክራለን ማለት ነው። ሞራል ቨርቹ እንግዲህ እነ ሆነስቲ እነ ካሬጅ ካምፓሽን ጀነሮሲቲ ፈርነስ ሰልፍ ዲሲፕሊን ፕሩደንስ የሚባሉ ነገሮችን ወይም እነዚህ ኳሊቲ እና ፕሪንሲፕሎችን ያጠቃልላል። civic virtues a civic virtue is a reasoned devotion or commitment that all citizens of a given state are expected to discharge or fulfill civic virtue ስንል እንግዲህ በማህበረሰብ አቀፍ ደረጃ ነው። ኦኬ ብዙሃኑ ወይም በኮሚኒቲ ውስጥ የሚኖሩ ሰዎች ያለውድ በግድ ሊቀበሉት የሚገባ ሲቹዌሽን ወይም ኮንዲሽን ወይም ሁኔታ ነው። So it is profoundly applied or practiced if and only if citizens and students persistently interlaced the aforementioned and other moral virtue thereby incorporating them into their behavior or conduct. ባጭሩ አሁን ሲቪክ ቨርቹን ከሞራል ቨርቹ ጋር ለመለየት ሞከሩ። ሞራል ቨርቹ እንግዲህ እንደ ግለሰብ አንድ ሰው ሊኖረው የሚችሉ ኦኬ ኳሊቲዎች ናቸው። ሲቪክ ቨርቹ ግን ያ ሰው ሞራል ቨርቹ ኖረውም አልኖረውም በአንድ ስቴት ውስጥ ግዴታ ሊቀበላቸው የሚገቡ ነገሮች ናቸው ማለት ነው። እንደ ሲቲዝን It refers to the citizens' actively participate in a democracy for a private as well as a public good. እንግዲህ እነዚህ ሲቪክ ቨርቹ የምንላቸው እንግዲህ ስፔሻሊ ዴሞክራት በሆነ ኤሪያ ላይ ለፕራይቬት ጠቀሜታ ሊሆን ይችላል or ለፐብሊክ ጠቀሜታ ለማህበረሰቡ ጥቅም ሲባል ሊሆን ይችላል or ለኢንዲቪጁዋል ጠቀሜታ ሲባል ሊሆን ይችላል ሲቲዝኑ አክቲቭሊ ፓርቲሲፔት ሊያደርግባቸው የሚገቡ ነገሮች ናቸው ሲቪክ ቨርቹ የምንላቸው። A citizen generosity is measured by the extent to which he or she is willing to work for the benefit of both individual and society at the whole. እንግዲህ generosity ለጋስነት ነው ብለናል። ሲቲዝኑ አሁን generous ነው ካል ወይም ለጋስ ነው ካል አንደኛ ያ የሚለግሰው አካል እንደ ኢንዲቪጁዋል ወይም እንደ አንድ ሰው ናቹራሊ ጀነረስ ነው ማለት ነው ወይም ሞራል ቨርቹ አለው ማለት ነው። ሁለተኛ ደግሞ እያንዳንዱ ኢንዲቪጁዋል ይሄ ባህሪ ካለው አዝ ሶሳይቲ ማድረግ ይቻላል ማለት ነው። ለምሳሌ እኔ ጀነረስ ከሆንኩ somebody ጀነረስ ከሆነ ሌላው ጀነረስ ከሆነ at the whole ሶሳይቲው ወይም ኮሚኒቲው ጀነረስ ነው ማለት ነው። ሶ ሞራል ቨርቹ ላይ ያሉ ነገሮች ወደ ወይም ለሲቪክ ቨርቹ እጅግ በጣም ጠቃሚ ናቸው ማለት ነው። ኦኬ ስለዚህ ሆነ ሰው ሞራሊ ቨርቹ ነው ካለና ኳሊቲዎችን የሚያሟላ ከሆነ ወይም ኦነስት ካሬጅ ካምፓሽን የሚባሉ ነገሮችን የሚያሟላ ከሆነ ሲቪክ ቨርቹ ለሱ ቀላሉ ነው ማለት ነው። በማህበረሰቡ ውስጥ ደግ መሆን ቀላል ነው ለሱ ማለት ነው። ነገር ግን ሞራል ቨርቹ የሚባል ነገር ከሌለው በኮሚኒቲው ውስጥ ሲቪክ ቨርቹን ክሬት ለማድረግ ትንሽ ሊያስቸግር ይችላል። ግን ሲቪክ ቨርቹ እንደ ግዴታ በመንግስትም ተገደል ልናደርገው የምንችለው ጭምር ነው ማለት ነው። ለምሳሌ the following are some example of civic virtue paying tax ለምሳሌ paying fair tax ታክስን መክፈል ግዴታ ነው። በአንድ ስቴት ውስጥ እየኖርን እስከሆነ ድረስ ታክስ የመክፈል ግዴታ አለብን ማለት ነው። ሶ ከሲቪክ ቨርቹ ውስጥ ይመደባል። ሞራል ቨርቹ ካለን ሳንወድ ደስ ብሎን በፍቃደኝነት መንግስት ሳያስገድደን ራሳችን ታክስ እንከፍላለን። ግን ሞራል ቨርቹ የሚባለው ነገር በውስጣችን ካለለ አጭበረበርንም ምንም ማል ታክስ የመክፈል ግዴታ አለብን ማለት ነው። In addition to other civic disposition mentioned above, paying fair tax as a member of society is one of the responsibility and obligations of the good citizen. እንግዲህ ታክስ መክፈል ሪስፖንሲቢሊታችን ወይም ኃላፊነታችን ነው as well as obligation ግዴታም ጭምር ነው ማለት ነው ሳንወድ በግድ። ስለዚህ ከአንድ ጥሩ ዜጋ የሚጠበቅ ነው ይሄ ኦብሊጌሽን መወጣት ሪስፖንሲቢሊቲ መወጣት። paying taxes allows the government to carry out its function. ባጭሩ እዚህ ላይ እንግዲህ ስለ ፔይንግ ታክስ ወይም ስለ ታክስ ጠቀሜታ ምናልባት በሌላ ትምህርት ዘርፍ ሶሻል ስተዲም ላይ አለ ይመስለኛል ያ እዛ ላይም አለ። ታክስ መክፈል
ለመንግስት እጅግ በጣም ጠቃሚ ነው። ምክንያቱም መንግስት ብዙ ስራዎችን የሚሰራ ከማህበረሰቡ ወይም ከዜጋው ከሚቀበለው ታክስ ስለሆነ ማለት ነው። and tax evasion is a major problem of virtuous country እዚህ ጋር እንግዲህ ታክስ ማጭበርበር ወይም ይሄ ታክስ በአግባቡ አለመክፈል ባገኙት ገቢ ልክ ላለመክፈል ጥረት ማድረግ ይሄ እንግዲህ እንደ ሜጀር ፕሮብለም ወይም እንደ ዋና ችግር ተደርጎ ነው የሚቆጠረው። So if a country is to proceed with its development, all citizens with income needs to pay the right amount of tax. ባጭሩ አንድን ሀገር ማሳደግ ከፈለግ ሁሉም ዜጋ በፍቃደኝነት በእርግጥ ተገዶ መክፈሉ አይቀርም፣ ግን በፍቃደኝነት በምናገኘው ገቢ ልክ ለመንግስት ታክስ መክፈል ግዴታ ይኖርብናል ማለት ነው። ሶ ታክስ መክፈል አንደኛው የሲቪክ ቨርቹ ውስጥ የሚመደብ መርህ ነው። ኦኬ ኳሊቲም ነው ፕሪንሲፕልም ነው ማለት ነው። Beside tax evasion, contraband is another problem that affects the economics of the country. It is an attempt to bring in or take out of the country's commodity without paying the required tax to the government. ባጭሩ ከታክስ ኢንቬንሽን በተጨማሪ ኮንትሮባንድ ወይም የብላክ ማርኬት የምንለው የጥቁር ገበያ የምንለው ያለ ታክስ ንግድ መነገድ ስፔሻሊ ኮንትሮባንድ አይታችሁት ሆነ ማታ አካባቢ በጨለማ ምናምን ያለ መንግስት እውቅና የሚነግዱ ሰዎች ናቸው ኮንትሮባንድ የሚባሉት። ለምሳሌ እኔ ከሆነ ቦታ የሆነ ኮሚኒቲ ወይም ሸቀጥ ይዤ ወደ ሌላ ቦታ ሄጄ ብሸጥ ብዙ ትርፍ ላገኝ ይችላል። ዳብል ማለት ነው። ለምሳሌ በ100 ብር ያመጣሁትን ዕቃ 200 ብር ሽጬ 200 ብር ላተርፍ ይችላል። ግን ታክስ ሲጨመርበት 200 ብር ሳይሆን የማገኘው ማለት 100 ብር ትርፍ ሳይሆን የማገኘው ከ100 ብር ተቆራርጦ 50 ብር ሊሆን ይችላል የማገኘው 50 ብር ለመንግስት የሚገባ። ስለዚህ ሰዎች ያችን 50 ብር ላለማጣት ብለው ኮንትሮባንድ ውስጥ ይገባሉ ወይም ያለ ታክስ መነገድ ማለት ነው። ስለዚህ ያለ ታክስ መነገድ ሌላኛው ሀገርን ሊጎዳ የሚችል ፕራክቲስ ነው ማለት ነው። ሌላኛው stay informed ነው። stay informed ማለት ባጭሩ ከመረጃ ለመራቅ ወይም መረጃዎችን ቶሎ ቶሎ ማግኘት። It entails keeping up with current events by reading newspaper, listening to the radio and watching television. ጋዜጦችን በማንበብ ሊሆን ይችላል፣ ሬዲዮ በማዳመጥ ሊሆን ይችላል፣ ቴሌቪዥን በማንበብ ሊሆን ይችላል። ከረንትሊ የሚካሄዱ ኢቨንቶችን ወይም እያንዳንዱ ድርጊቶችን ቶሎ ቶሎ መረጃ ማግኘት መቻል። ይህ ሌላው የሲቪክ ቨርቹ ፕሪንሲፕል ኤንድ ኳሊቲ ነው። This would inform citizens about what the government is doing and allow them to make informed decision. ባጭሩ ይሄ ለምን ይጠቅማል? መንግስት እንግዲህ በሚዲያዎች ያደረጋቸውን ነገሮች ኢንፎርም ያደርጋል። ስለዚህ እነዛን ነገሮች መንግስት ምን እያደረገ እንደሆነ የመንግስት ውሳኔዎች ትክክል ናቸው አይደሉም የሚሉትን ነገር ጀጅ ለማድረግ ይጠቅመን ዘንድ ቶሎ ቶሎ እያልን መረጃ ከምናገኝባቸው የመረጃ ምንጮች በመጠቀም መረጃዎችን ማግኘት አንድ ሲቪክ ቨርቹ ውስጥ የሚመደብ ኳሊቲ ወይም ፕሪንሲፕል ነው ማለት ነው። Citizens and students, for example, must evaluate and be informed about social, economic and political issues in their community, region and country level. አይታችኋል? ተማሪዎችና ዜጎች መንግስት እያንዳንዱ በሚያደርጋቸው በማህበራዊ ሊሆን ይችላል በኢኮኖሚ በፖለቲካው ዘርፍ በሚያደርጋቸው ውሳኔዎች ለኮሚኒቲው ለሪጅኑ ለካንትሪው ይጠቅማል አይጠቅም የሚለውን ነገር ኢቫሉዌት ማድረግ ይጠበቅብናል ማለት ነው እንደ ግዴታ። So as a result they are better able to make informed decision. This could also assist citizens to carry out their responsibility effectively. ባጭሩ ቶሎ ቶሎ መረጃ የምናገኝ ከሆነ እኛ እንደ ዜጋ ግዴታችን ወይም ኃላፊነታችንን እንድንወጣ መንግስትም እያደረገ ያለው ነገር ትክክል ነው አይደለም የሚለውን ነገር ኢቫሉዌት እንድናደርግ ይረዳናል ማለት ነው። ስለዚህ informed, stay informed is the other best quality and principle of civic virtue. The third one is participating in public government. Okay? Participating in public government. ያ ማለት የተለያዩ መንግስታዊ የሆኑ ስራዎች ይኖራሉ በእነሱ ፓርቲሲፔት ማድረግ። ለምሳሌ እዚህ ጋር ምንድን ምርጫ ጣቢያ ነው ይመስለው አይደል? እዚህ ጋር individuals who are queuing for election. queuing ማለት ወረፋ መጠበቅ ማለት ነው። እያንዳንዱ ሰው እዚህ ጋር እንግዲህ ምርጫ ለማካሄድ ተሰልፎ ነው መጣውት። ይሄ participating public government ይላል። You are already aware that in a democracy, political power is vested in the people. As a result,
It necessitates citizens' active participation in their own affair. በአጭሩ እንግዲህ ዴሞክራቲክ በሆነ ስቴት ውስጥ ወይም ሀገር ውስጥ የፖለቲካል ስልጣን ወይም የፖለቲካ ስልጣን የሚገኘው በህዝቡ ፍላጎት ነው። ስለዚህ በህዝቡ ፍላጎት እንደሆነ ከታወቀ ህዝቡ ደግሞ አክቲቭሊ ፓርቲሲፔት ማድረግ መቻል አለበት። ይሆነኛል፣ ያግዘኛል፣ ይሰራልኛል የሚለውን አካል አክቲቭሊ ፓርቲሲፔት በማድረግ መምረጥ መቻል አለበት ማለት ነው። Participation entails being involved in a variety of affairs at a various level and situation. This can occur at local, regional and national level. ስለዚህ በእንደዚህ በፐብሊክ ገቨርንመንት ጉዳዮች ላይ ፓርቲሲፔት ማድረግ ምናልባት በሎካል ደረጃ ሊሆን ይችላል፣ በሪጂናል ወይም ክልላዊ በሆነ ወይም ሀገር አቀፍ በሆነ ደረጃ ፓርቲሲፔት ልናደርግ እንችላለን ማለት ነው። So some of the way in which you make participate include the following. ለምሳሌ በምን participate ልናደርግ እንችላለን? አንደኛ attending community meeting በማህበረሰብ ውስጥ በሚካሄዱ ስብሰባዎች መሳተፍ፣ debating on issues of major concern በጣም ወሳኝ በምንላቸው ጉዳዮች ላይ ደቢት ማድረግ ወይም መከራከር መወያየት፣ becoming a member of association of club የሆነ ክለብ አባል ወይም የሆነ ተቋም አባል በመሆን joining campaign and civic society የተለያዩ ማህበራዊ ተቋማትን በመቀላቀል voting in election በምርጫ ሰዓት ምርጫ በማካሄድ reading and writing about issues በሆኑ ወሳኝ ጉዳዮች ላይ በማንበብ በመጻፍ እንዲሁም serving in the defense force and in other institution መከላከያ ሰራዊትን ወይም ኃይልን በመርዳት ሊሆን ይችላል ወይም ሌላ ተቋማቶችን በማገዝ በመርዳት ፓርቲሲፔት ልናደርግ እንችላለን። እዚህ ጋር የተዘረዘሩት በሙሉ participating in public government ወይም በእነዚህ ጉዳዮች ላይ ፓርቲሲፔት ማድረግ ይጠበቅብናል። እነዚህ ነገሮች በሙሉ ከሲቪክ ቨርቹ ውስጥ ይመደባሉ ማለት ነው። ኦኬ ባጭሩ ጠቅለል ስናደርገው እንግዲህ virtue can be classified into two, moral virtue and civic virtue. moral virtue እንደ ኢንዲቪዥዋል አንድ ሰው ሊኖሩት የሚገቡ መልካም ነገሮች ወይም ፖዚቲቭ የሆኑ ካራክተሪስቲክሶች ወይም ቢሄቪየሮች ወይም አቲቲዩዶች ናቸው። ከነዛ መካከልም ሆነስቲ፣ ካሬጅ፣ ካምፓሽን፣ ጀነሮሲቲ፣ ፌርነስ፣ ሰልፍ ዲሲፕሊን ኤንድ ፕሩደንስ የሚባሉ ነገሮችን ጠቅሰናል። ሲቪክ ቨርቹ ምንለው ደግሞ እንደ ማህበረሰብ በአንድ ማህበረሰብ ውስጥ እንደ ዜጋ ልናደርገው የምንችል በጋራ ልናደርገው የምንችላቸው ደግ የሆኑ ወይም መልካም የሆኑ ምግባሮች ናቸው። ከነሱም መካከል stay informed, participating in public governance, እንዲሁም paying fair tax የሚባሉ ነገሮች ይካተቱበታል ማለት ነው። I hope guys የዛሬው ክላስ በጣም ክሊር እንደሆነላችሁ ተስፋ አደርጋለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን እንዳትረሱ። በሚቀጥለው በፓርት 3 importance of virtue ethics በሚለው ቶፒክ ዙሪያ እንወያያለን። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ